ትላንት በተካሄደው ስድስተኛው ሀገራዊ ምርጫ ምንም አይነት የጸጥታ ችግር አለማጋጠሙን ነው የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ የገለጹት። ኮሚሽነሩ ዛሬ በሰጡት መግለጫ ለምርጫው በሰላም መጠናቀቅ አስተዋጽኦ አደረጉ ላሏቸው አካላትም ምስጋና አቀርበዋል። ሰላም ወዳዱ የክልላችን ህዝብ ባንዱ ግን በመምረጥ በሌላ በኩል ደግሞ በክልላችን ምርጫው ኮንጀስ ስጋት ነጻ ሆኖ በሰላም እንዲጠናቀቅ ከክልሉ በሚገኝ የክልልና የፌዴራል ጸጥታ አካላት ጋር በጋራ አካባቢን በመጠበቅ ሰላሙ ምርጫው በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ አበርክቷል። በመሆኑም ለክልላችን ህዝብ ታላቅ ምስጋና አቀርባለሁ። ሁለተኛው ለዚህ ምርጫ ስኬት ከፍተኛ ሚና የነበረው የጸጥታና ደህንነት አካላት ናቸው። በዚህም የምርጫው ሂደት ከተጀመረበት ዕለት ጀምሮ ምርጫው በሰላም እንዲጠናቀቅ ገለልተኛነቱን በማረጋገጥ የክልላችን ፖሊስ፣ የክልላችን ሚሊሻ፣ የክልላችን ህዝብና ሰላም ደህንነት ቢሮ፣ የፌዴራል ፖሊስ፣ የፌዴራል መከላከያ፣ ብሔራዊ ደህንነትና ሌሎች የጸጥታ አካላት በጋራ ጥምረት ባደረግነው ኦፕሬሽን ምርጫው በሰላም እንዲጠናቀቅ አድርጓል። በዚህ ምርጫ ስራ ላይ የፌዴራልም ሆነ የክልላችን ጸጥታና ደህንነት አካላት ደከመኝ ሰለቼ ሳይሉ ለ24 ሰዓት ቀን ከሌሊት በመስራትና የአካባቢውን ጸጥታ በማስከበር ከፍተኛ አስተዋጽኦ አበርክቷል። ይህ አስተዋጽኦ ሌት ከቀን በመስራት ብቻ ሳይሆን እስከ ህይወት መስዋዕትነት በመክፈል ትናንት በነበረው የምርጫ ሂደት ጥቃቅን የሚባሉ ወንጀሎች የተፈጸሙ ቢሆንም ወዲያውኑ በቁጥጥር ስር ሊውሉ መቻላቸውን ገልጸዋል። እንደ ኮሚሽነሩ ገለጻ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አንድ ግለሰብ በድምፅ መስጫ አካባቢ ወረቀት እየበተነ ቅስቀሳ ሲያደርግ በቁጥጥር ስር ውሎ ምርመራው ተጣርቶ በተፋጠነ የፍርድ ሂደት በዋለው ችሎት የ8,000 ብር የገንዘብ መቀጮ ተወስኖበታል። በተመሳሳይ በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ የቀበሌ 16 ምርጫ ጣቢያ ቀበሌ ዋና አስተዳዳሪ ትላንትና ዕለት የምርጫ ቁሳቁስ የያዘው ሰማያዊ ሳጥን ሰርቆ በመውሰድ ከውሃ ጉድጓድ ውስጥ የደበቀው ቢሆንም የጸጥታ ኃይሉ ባደረገው ማጣራትና ክትትል ቁሳቁሱ ሳይበላሽ የተገኘ ሲሆን ተጠርጣሪውም በቁጥጥር ስር ውሎ ምርመራው እየተጣራ ይገኛል ብለዋል። እንዲሁም በሰሜን ጎንደር ዞን ዳባት ወረዳ አካባቢ በትናንትናው ዕለት ማንነታቸው ያልታወቁ ግለሰቦች ወደ ምርጫ ጣቢያ በመሄድ በጥበቃ ላይ በሚገኙ የጸጥታ ኃይሎች ላይ ትጥቅ እንዲያወርዱ በማዘዝ እና በመተኮስ አንድ የፖሊስ አባል መግደላቸውንም ገልጸዋል። በሌላው ላይ ደግሞ የመቁሰል አደጋ መድረሱንም ኮሚሽነሩ ገልጸዋል። ይህ በእንዲህ እንዳለ ትናንት ማምሻውን የተጠናቀቀው የመራጮች የድምፅ አሰጣጥ ሂደት ሌሊቱን በሙሉ ቆጠራው ሲካሄድ አድሯል። ቆጠራው የተጠናቀቀባቸው ጣቢያዎችም በረፋዱ ላይ ጊዜያዊ ውጤት ይፋ ሲያደርጉ መቆየታል ቸውን ተመልክቻለሁ። መራጮችም በየምርጫ ጣቢያው በር ላይ ሆነው ውጤት ሲመለከቱም አስተውያለሁ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህርዳር። ቦታ ስጋት አለመኖሩን የከተማው አስተዳደር ፖሊስ አስታውቋል። አዲስ ቸኮል ተጨማሪ አለው። በድሬዳዋ አስተዳደር ለተወካዮች ምክር ቤትና ለአስተዳደር ምክር ቤት የተካሄደው ምርጫ በሰላም መጠናቀቁን በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ኃላፊ አቶ ዚያድ ያሲን አስታወቁ። እንደ ድሬዳዋ ከተማ አስተዳደራችን የ2013 ምርጫ ለማስፈጸም ምርጫ ቦርድ ከፍተኛ ዝግጅቶችን ሲያደርግ ነበረ። ያንም በተቆረጠልን ቀን መሰረት ሰኔ 14 2013 ዓ.ም በከተማ አስተዳደራችን ባሉት የምርጫ ጣቢያዎች ሁሉ በ265 የምርጫ ጣቢያዎች የምርጫ ቁሳቁሶች ደርሰውን በዛ መሰረት በሁሉ ምርጫ ጣቢያዎችን ከማለዳ 12 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ድረስ መራጮች ወጥተው ድምጻቸውን ሰጥተው በሰላም ተጠናቋል። አቶ ዚያድ በመግለጫቸው የምርጫ ወረቀት ስርጭት መዘግየት ከፈጠረው ውስን ችግር በስተቀር የጎላ እንቅፋት አላጋጠመም ነበር ብለዋል። ኮተኒ በተባለ ንዑስ ምርጫ ጣቢያ ግን የተሳሳተ የሌላ ቀበሌ ምርጫ ወረቀት በመምጣቱ በዚያ ንዑስ ምርጫ ጣቢያ ምርጫ ለመካሄዱንና የምርጫ ቦርድ ውሳኔ እየተጠበቀ መሆኑን አስታውቀዋል። በትላንትናው ዕለት ቪኦኤ ያነጋገራቸው የኢዜማ ነጻነትና እኩልነት አብንና የእናት ፓርቲ አመራሮች በምርጫ ወቅት ለመራጮች ስለ ምርጫው የሚሰጡ ማብራሪያዎች ላይ ለገዢው ፓርቲ የሚያደላ ገለጻ ያደረጉ ምርጫ አስፈጻሚዎች አጋጥመዋቸው ለምርጫ ቦርድ ሪፖርት በማድረግ አስቁሟቸው እንደነበር፣ እንዲሁም ያልተመዘገቡ ነዋሪዎች ለመምረጥ ሲሞክሩ እንዳይመርጡ ማስደረጋቸውን ተናግረው የነበረ ሲሆን የምርጫ ቦርድ ድሬዳዋ ቅርንጫፍ ኃላፊ አቶ ዚያድ ግን ከተፎካካሪ ፓርቲዎች የቀረበ ምንም አይነት ቅሬታ አልነበረም ብለዋል።
በሌላ በኩል የድሬዳዋ ፖሊስ ኮሚሽን ኮሚሽነር አለሙ መግራ ለጋዜጠኞች በሰጡት መግለጫ ምርጫው ያለምንም የጸጥታ ችግር መጠናቀቁን ይፋ አድርገዋል። ምርጫው ትናንትና በሰላማዊ ሁኔታ በሁሉም የምርጫ ጣቢያዎች፣ በሁሉም የድሬዳዋ የገጠርና የከተማ ቀበሌዎች መንደሮች ያለምንም የጸጥታ ችግር ተከናውኗል። በዚህ ሂደት ውስጥ እንግዲህ እስካሁን የገጠመ ምንም አይነት የጸጥታ ችግር የለም። ይህንንም ባለበት ሁኔታ ለማስቀጠል የድሬዳዋ ፖሊስ ኮሚሽን ከአብሮ ከሚሰራቸው የጸጥታ ኃይላት ወይም ደግሞ ኮማንድ ፖስት በጋራ ያለምንም ችግር እያስቀጠለ ነው ያለው። ስለዚህ ህዝቡ ይህንን ምርጫ በነቂስ ወጥቶ ያለምንም የጸጥታ ችግር ለጸጥታ ኃይሉ ተባባሪ በመሆን የሰራ በመሆኑ በቅድሚያ የድሬዳዋ ከተማን ህዝብ ላመሰግን እወዳለሁ። ሁለተኛ ይህ የህዝብ አገልጋይ የሆነው በጀግንነት የሚጠብቀው በሰብአዊነት የሚያገለግለው የድሬዳዋ ፖሊስ፣ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ የአስተዳደሩ ሚሊሻ በጋራ ሆኖ በመስራቱ አሁንም ከፍ ያለ ምስጋና ይገባዋል። ኮሚሽነር አለሙ ለምርጫው ያለምንም የጸጥታ ችግር መጠናቀቅ ከአስተዳደሩ ነዋሪዎችና ከኮማንድ ፖስቱ የጸጥታ አካላት ባሻገር የድሬዳዋ ወጣቶችን ከሌሎች ለይቶ አመስግነዋል። የድሬዳዋ ፖሊስና ሚሊሻ አባላት ህጉ በሚያዘው መሰረት አስፈላጊውን ጥበቃ ሲያደርጉ እንደነበረ ገልጸው ከምርጫ ቦርድ ጋር የነበራቸውን ግንኙነት ፍጹም በመግባባት መንፈስ ላይ የተመሰረተ ሲሉ ገልጸውታል። አስቀድሞ ምርጫ ነክ ወንጀል ከተፈጸመ በሚል ተቋቁሞ የነበረ ከፖሊስና አቃቤ ህግ የተውጣጣ ኮሚቴ የነበረ ቢኖርም እስካሁን ምንም ወንጀል ባለመፈጸሙ ኮሚቴው ምንም ስራ አልሰራም ብለዋል። የድሬዳዋ አስተዳደር ከንቲባ አህመድ መሐመድ ቡሁም በግል ገጻቸው ላይ ስልጡንና ጨዋ ያሉትን የድሬዳዋ ነዋሪ አመስግነዋል። በድሬዳዋ 265 ምርጫ ጣቢያዎችና 47 የምርጫ ክልሎች ያሉ ሲሆን ገዢውን ፓርቲ ጨምሮ 10 የፖለቲካ ፓርቲዎች ለምርጫ ተወዳድረው ከምርጫው በኋላ በአምቦ ከተማ እለታዊ መስተጋብሩ እንደቀጠለ ነው። በዛሬው ዕለት የመጓጓዣ አገልግሎት ከጧቱ ጀምሮ እንደቀጠለ ነው። ትናንትና የሶስት እግር ተሽከርካሪ ወይም ባጃጅ አገልግሎት በከተማው ባለመኖሩ ሰዎች በእግራቸው ሲንቀሳቀሱ ነው የነበረው። በዛሬው ዕለት ግን የመጓጓዣ አገልግሎትም የንግድም እንዲሁም የመንግስት መስሪያ ቤት ስራም ተጀምሮ ነው ያስተዋልኩት። በአንዳንድ ቦታዎች ላይ የምርጫ ውጤት ከአመሻሹ እንደ ኢትዮጵያ አቆጣጠር ከምሽቱ 11 ሰዓት ገደማት ተለጥፎ አይቻለው። በብዙ ቦታዎች ግን አሁንም የምርጫ ውጤቱ አልተለጠፈም። በአምቦ ከተማ ተዘዋውሬ ያነጋገርኳቸው ሰዎች ምርጫው በሰላም መጠናቀቁንና ሰዎች ወደ ስራቸው መመለሳቸውንና የምርጫውንም ውጤት እንደሚጠባበቁ ነው የተናገሩት። ከጸጥታ ጋር በተያያዘ በአምቦ ከተማ ምንም ችግር እንደሌለ እኔ በተዘዋወርኩባቸው ቦታዎች ላይ ለማስተዋል ችያል። ከከተማው ኮሚኒኬሽንስም ለማረጋገጥ የቻልኩት ይሄንን ነው። በዞን ደረጃ ስናይ ደግሞ እንደ ምዕራብ ሸዋ ምርጫው በ20 ወረዳዎች በሰላማዊ ሁኔታ ተጠናቋል ብለዋል የምዕራብ ሸዋ ዞን ፖሊስ መምሪያ ኃላፊ ኮማንደር አደሬቶላ። በአንዳንድ ቦታዎች ላይ ግን የጸጥታ ችግሮች እንደተስተዋሉ ተናግረዋል። ከነዛ መካከልም ትናንትና አንድ የአምቡላንስ ሹፌር በታጣቂዎች በተተኮሰበት ጥይት ህይወቱ ማለፉንና የወረዳው ጸጥታና አስተዳደር ኃላፊም እንዲሁ መቁሰሉን ተናግረዋል። በትናንትና ዕለት በዞኑ የሚገኘው የምርጫ ቦርድ ማስተባበሪያ ጽህፈት ቤት 3 ሰዎች በሊበንጃዊ ወረዳ ኖኖ የምርጫ ክልል ውስጥ መገደላቸውን ገልጸውልን ነበረ። ሊበንጃዊ ውስጥ የጸጥታ ችግር መከሰቱን አልሸሸጉም ኮማንደር አደሬ። ነገር ግን የጸጥታ ችግሩን ተከትሎ ስለመጣው ጉዳት ማጣራት እየተደረገ ነው ብለዋል። ቆስሎ ሆስፒታል የገቡ አሉ። ምርጫው በሰላም እንዲከናወን መስዋዕትነትም ተከፍሏል በጸጥታ ኃይሉ ብለዋል። ግን ማጣራት ተደርጎ የሚገለጽ መሆኑን ነው የጠቀሱት። በተረፈ በቁጥር የገለጹት ነገር የለም። በሌሎች 20 ወረዳዎች ግን ምርጫው በሰላማዊ ሁኔታ ተካሂዶ ተጠናቋል ሲሉ ለጋዜጠኞች መግለጫ ሰጥተዋል። በሌላ በኩል በብሔራዊ ምርጫ ቦርድ የኦሮሚያ ክልል ኃላፊ የሆኑት አቶ ረጋሳ ገለታ ምርጫው በመላው ኦሮሚያ በሰላማዊ ሁኔታ ተጠናቋል ብለዋል። በሰላማዊ ሁኔታ ተጠናቋል ከማለት ውጪ ዝርዝር መረጃዎችን ከመስጠት ተቆጥበዋል። ምክንያቱም ይህንን በተመለከተ የብሔራዊ ምርጫ ቦርድ የሚያወጣቸውን መግለጫዎች ተከታተሉ ሲሉም እንዲሁ ጥቆማ ሰጥተውናል። ኃይሉ አቴንስ ኦሃዮ በሚገኘው ስክሪፕስ የኮሚኒኬሽንስ ኮሌጅ የጋዜጠኝነት መምህርም ናቸው። በኦሃዮ ዩኒቨርሲቲ ዓለም አቀፍ አመራር ማዕከል ዳይሬክተር ሆነውም አገልግለዋል። ኢትዮጵያን በተለያዩ ዓለም አቀፍ መድረኮችና ተልእኮዎችም ወክለው ያገለገሉ ዲፕሎማትም ናቸው። ዛሬ በኢትዮጵያ የሚካሄደውን 6ኛው ሀገራዊ ምርጫ ታዲያ እንደ ማንኛውም ተራ ምርጫ አድርገው እንደማይቆጥሩት ይናገራሉ። ወደ ታቅጣጫ የምንወዳት ሀገራችን ትሄዳለች የሚለውን በጣም የሚወስን ነው። ይህንን ምርጫ በሚገባ በሰላም በጤና ከተሻገረች ሀገራችን እንደ ጽኑ ቤት ጽኑ የቤት መሰረት ነው እና ለቤት ጽናት ያለው መሰረት ድንጋይ ጣል ማለት ነው። የተቀረውን እንግዲህ በየ5 ዓመቱ እየተስተካከለ
እየሰፋ እየጠለቀ ፓርቲዎችም ሞሪ ይገቡ ይተወዳደሩ ይሄዳሉ ማለት ነውና ለሀገራችን ወሳኝ አርጌ ነው ወስደው ትልቅ ምርጫ ታሪካዊ ምርጫ አርጌ ነው ወስደው። በኢትዮጵያ በዛሬው ዕለት ከሚከናወነው ምርጫ አስቀድሞ በሀገሪቱ የተለያዩ አካባቢዎች ግጭት፣ መፈናቀል፣ ጦርነትና የፖለቲካ ፓርቲ አመራሮች እስር ተከስቷል። በተጨማሪም በጸጥታና በተለያዩ ምክንያቶች ዛሬ ምርጫ ማይካሄድባቸውና ለመጪው ሳምንት የተላለፈባቸው አካባቢዎችም አሉ። ፕሮፌሰር ብሩክን በእነዚህ ሁኔታዎች ውስጥ ሆኖ የሚከናወን ምርጫ እንዴት የተሟላ መሆን ይችላል የሚል ጥያቄ አንስተንላቸዋል። ዋናው ማየት ያለብን አብዛሃኑ ለምሳሌ ፌደራል ፓርላማው 547 ወንበር አለው። 547 ኮንስቲቱዌንሲስ ወይ ኤሌክቶራል ዲስትሪክቶች አሉት ማለት ነው። ማጆሪቲውን እናረጋለው ነው ስብለን ስንደምር የትግራይንም የሐረሪንም የሶማሌንም ስንደምር 63 ነው ባልሳሳት የሶስቱ ክልሎች። ቤንሻንጉልም እንደዚህ ጥቂት ወንበሮች ናቸው። ለማሳነስ አይደለም ጥቂት ማለት እሱን ከ547 ስናወዳድር 5% ኦፍ ዘ ቶታል ድምር 547 ኤሪያዎች ከበር አይደረግም ማለት ነው። ይሄ ምን ማለት ነው? 3/4 በሚገባ ይደረጋል። ሁልጊዜ ምርጫ በእንከን በሎጂስቲክስ በችግር እንኳን ኢትዮጵያ ሌላም አፍሪካ ሀገሮች ላቲን አሜሪካን ኤዥያን ኢቨን አውሮፓ ሀገሮች ጉድለት ይኖራልና ዋናው አብዛሃኑ ቦታ ይደረጋል ነው። ሊጂቲመሲና ተአማኒነት እንዲያገኝ ክሬዲብል በሆነ ሁኔታ ይካሄዳሉ። ያስ ካለ ድረስ አገራችን ውስጥ የሰላም መደፍረስ በታጠቁ ቡድኖች መካከል ሳቦታጁ የውስጥም ሆነ የውጭ ዲተር እስካላደረገን ድረስ አይ ቲንክ ምርጫው በደንብ ይካሄዳል። አብዛሃኑ ቦታ ይደረጋል። እንደገና በነገራችን ላይ የሐረሩና የቤንሻንጉል ጉሙዙና እንዲሁም የሶማሌ ክልሉ ሴፕተምበር 1 ማለት አይ ቲንክ ኦገስት መጨረሻ መሰለኝ በምዕራብ ዓለም ካለንደር አቆጣጠር ይደረጉ ናቸው። ስለዚህ በአዲሱ ዓመት አዲሱ ፓርላማ ስራውን ሲጀምር እነሱም ሬዲ ሆነው ይቀርቡና ከ547 ውስጥ ዴፍኔትሊ ከትግራይ ክልል በስተቀረ ምክንያቱም ጸጥታው ገና መረጋገጥ ነው ስላለበት ከዛ በስተቀረ ሁሉ ጋር ተደርጓል ይደረጋል። 95% 93% ኦፍ ሲትስ ቶታል ሲት ይሆናል። ይህ ስድስተኛው ሀገር አቀፍ ምርጫ የኢትዮጵያ ስርዓት የሚፈተሽበት ነው የሚሉት ፕሮፌሰር ብሩክ ቀደም ሲል በኢትዮጵያ የተስተዋሉትን ግጭቶች ጨምሮ ሌላ ተጨማሪ ሁከት ተከስቶ ሰላማዊ ሰዎች የጉዳት ሰለባ እንዳይሆኑ የምርጫውን ውጤት በጸጋ በመቀበልና ቅሬታዎችን በአግባቡ በማቅረብ ጥንቃቄ ማድረግ እንደሚገባም ይመክራሉ። አንደኛ ታሪካዊ ነው ብያለሁ። የምርጫ የኢትዮጵያን ዕጣ ፈንታ ይወስናል። ለበጎም ለክፉም የሚዳርገን የምርጫውን ውጤት በጸጋ መቀበል አለብን። ቅሬታ ካለ በአዋጅም ተደንግጓል። ለምሳሌ አንድ ወረዳ ኤክስ ወሰሜን ኢትዮጵያ ምዕራብ ኢትዮጵያ ወይ ደቡብ ኢትዮጵያ ክልል ዋቴቨር ኦሮሚያ ወይ አማራ ክልል ቅሬታ ካለ በቅሬታው ፕሮሲጀር መሰረት ያለምንም አንቻ ግራንቻ አፕላይ አድርጎ ለሚዲያ ነግሮ ሰነድ እንዲያዝ አድርጎ ኤሌክትራል ቦርዱን ቻለንጅ እያደረጉ ከዛም ወደ ፍርድ ቤት ጉዳዩ እንዲሄድ ማድረግ ነው። ሁሉም ሊፈተሽ ነው። አሁን ማንም ይፈተሽ? ገዢው ፓርቲ፣ ተቀናቃኝ ፓርቲ፣ ሁሉም ክልል ፓርቲ፣ ሁሉም ሊፈተሹ። ሊፈተሹ ማለት በኢትዮጵያ አይን በኢትዮጵያ ህዝብ አይን መነጽር ሊመዘኑ ነው። ፍሬውና ምኑ ሊለይ ነው ሊታይ ነው። እውነቱን ለመናገር እንዴት ምለው መሸነፍንም በጸጋ መቀበል ያስፈልጋል። ይህ ልጆች ሆነ ስንጫወት መሸነፋችንን ስናቅ የማፍረስ ጨዋታ አለ ውጤቱን ስለምናቅ። ይሄ ተቀባይነት መኖር የለበት። መቀበል፣ ህዝብን ማክበር፣ የህዝብን ድምፅ ማክበር። ቅሬታ ካላቸው እንዳልኩሽ እዚህ ወረዳ እዛ ወረዳ ቅሬታ አለብን ብሎ አፕላይ ይደረጋል። ህግን የህግን ውሳኔ በትዕግስት መጠበቅ ያስፈልጋል። ከተሸነፉም መሸነፋቸው ማመን፣ ከገቡም 20 ወንበር 5 የሚያዙ በቅንነት ለዛች ለምንወዳት ሀገራችን መስራት ይጠበቃል። ከተሸነፉ ለሚቀጥለው 5 ዓመት እንዲሁም መዘጋጀት ያስፈልጋል። ካሸነፉም ደግሞ የድካማቸው ውጤት ነው። የህዝብ ልዕልና ህዝብ ነው ወሳኝ ዳኛ፣ የህዝብ ድምፅ። በዛ መሰረት ገዥም ሆነ ተቃዋሚ ፓርቲዎች ውጤት መጠበቅ አለባቸው። ፕሮፌሰር ብሩክ አክለው ከምርጫ በኋላ ለሚሆነው ነገር ሁሉ ህዝብም የተፎካካሪ ፓርቲ አባላትና ሀገሪቱን እያስተዳደረ የሚገኘው ገዢው ፓርቲ ኃላፊነት አለባቸው ሲሉ አሳስበዋል። በመላ ሀገሪቱ ዛሬ ለሚደረገው ምርጫ ድምጽ ለመስጠት 37 ሚሊዮን ሰዎች የተመዘገቡ ሲሆን 167 የሀገር ውስጥ ሲቪክ ማህበራትና የአፍሪካ ህብረትን ጨምሮ ሌሎች የዓለም አቀፍ ታዛቢዎች ምርጫውን እንደሚታዘቡ የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው ሳምንት አስታውቆ ነበር። በጸጥታና በተለያዩ ምክንያቶች ምርጫው በዛሬው ዕለት በማይካሄድባቸው 59 የምርጫ ክልሎች ደግሞ ምርጫው ጳጉሜ 1 እንደሚካሄድ ቦርዱ ጨምሮ ማስታወቁ ይታወሳል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ
ዋሽንግተን ዲሲ።